አመሰግናለሁ። እንደምን አመሻችኋል ተመልካቾቻችን። የባህር ዳር ዩኒቨርሲቲ የተመሰረተበትን 60ኛ ዓመት በዓል ምክንያት በማድረግ በተለያዩ ፕሮግራሞች ከዛሬ ዓመት ጀምሮ ለአንድ ዓመት የተለያዩ ስነ ስርዓቶች እያከናወነ እያስተዋወሰ ይገኛል። ነገ የማጠቃለያ የ60ኛ ዓመት የማጠቃለያ ፕሮግራም የሚከናወን ሲሆን በዋዜማውም የተለያዩ መራግብሮች ሲከናወኑ ውለዋል። በዛሬው ለከተከናወኑ ፕሮግራሞች አንዱ የቀድሞ የዩኒቨርሲቲ ፕሬዝዳንቶች የቦርድ አባላት እንደዚሁ መምህራንና ከዩኒቨርሲቲው ተመርቆ የወጡ ተማሪዎቹ አሁን በትልልቅ ደረጃ ላይ የሚገኙትን አጠቃላይ ስለ ባህር ዳር ዩኒቨርሲቲ አነሳስና ሂደት እንደዚሁም አሁን የደረሰበትን ደረጃ በግልጽ የሚያሳዩ ስነ ስርዓቶች ሲከናወኑ ቆይቷል። ባህር ዳር ዩኒቨርሲቲ አሁን ያለውን አቅም አጠናክሮ ቀጥሎ ወደ ቀጣይ ምዕራፍ በቀጣይ ደግሞ የተሻሉ ስራዎችን እንዴት መስራት ይችላል የሚሉ ጥናታዊ ጽሁፎች ጭምር ቀርበው ውይይት የተደረጉበት መርሃ ግብርም ነበር። ከዚህ መርሃ ግብር በተጨማሪ ሌላኛው መርሃ ግብር የባህር ዳር ዩኒቨርሲቲ 60ኛ ዓመት ምስረታ ምክንያት በማድረግ ወደ 8 የሚደርሱ ፕሮጀክቶች፣ ህብረተሰብ ተኮር የሆኑ ፕሮጀክቶች ይፋ የተደረጉበት ፕሮግራሞችም ነበሩ። እነዚህ 8 የሚደርሱ ፕሮጀክቶች በባህር ዳር ከተማ የተለያዩ አካባቢዎች ላይ ትልቅ ስራ ማሰራት የሚችሉ ናቸው። ይህንን ደግሞ በባለቤትነት የሚወስዱ በነገ ዕለት በዚሁ እውቅና የሚሰጣቸው ይሆናል። ሌላኛው መድረክ በዚህ በባህር ዳር ዩኒቨርሲቲ የቴክስታይል ፋሽን ቴክኖሎጂ ዘርፍ ላይ የተለያዩ የፋሽን ዲዛይን ስራዎች በተማሪዎቹ እንደዚሁም ከዚህ ዩኒቨርሲቲ ተመርቀው በወጡ ዲዛይነሮች የተሰሩ የፋሽን ዲዛይን ትርኢት ሲከናወን ሲታይ ቆይቷል ማለት ነው። የዲዛይን ትርኢት በቀጣይ በዚህ በዩኒቨርሲቲው ሲሰሩ የነበሩትን በቀጣይ ደግሞ ዘላቂ የሆነ ስራዎችን ለማስቀጠል የሚያስችል ስራዎች ናቸው። እንግዲህ በዛሬው ዕለት ትርኢት ሲከናወንባቸው የነበሩት በዚህ በባህር ዳር ዩኒቨርሲቲ ቴክስታይል ፋሽን ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ታምራትን እዚህ ጋብዣቸዋለሁ። እሳቸው ስለዚህ ስለ ፋሽን ዲዛይኑና እንቅስቃሴው እንደዚሁም በቋሚነት ይህንን ስራ በሀገር አቀፍ ደረጃ ተቀባይነት እንዲኖረው የማድረግ እንቅስቃሴ ምን ይመስላል የሚለውን እናነሳለን። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። ዶክተር ታምራት በጣም አድርጌ ነው የማመሰግነው። ያው እንግዲህ ዛሬ ያየነው ነገር ባህር ዳር ዩኒቨርሲቲ ባለፉት 60 ዓመታት በጥረት ሲሰራባቸው ከነበሮቹ ስራዎች አንዱ የዚህ የቴክስታይል ፋሽን ቴክኖሎጂ አንዱ ነው እና ከዚህ አንጻር የተሰሩ ስራዎችን በማሳያነት ተመልክተናቸዋል። እነዚህን ስራዎች ማን ነው የሰራቸው? በቀጣይስ እንዴት ነው ልታሰሯቸው ያሰባችሁት የሚለው እናንሳ። እናመሰግናለን። በጣም አሁን የምንገኘው በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ውስጥ ነው። ባህር ዳር ዩኒቨርሲቲ ካሉት 15 አካዳሚክ ዩኒቶች ውስጥ አንዱ ነው ይሄ ኢንስቲትዩት። ይሄ ኢንስቲትዩት ውስጥ አንደኛው ዲፓርትመንታችን የፋሽን ዲዛይን ትምህርት ቤት ነው። ይሄ የፋሽን ዲዛይን ትምህርት ቤታችን በተማሪዎቹ የተዘጋጀ 60ኛ ዓመቱን አስመልክቶ በተማሪዎቹ የተዘጋጀ ብዙ አይነት ኮሌክሽኖችን ይዘን ነው የቀረብ ነው። በአሁኑ ሰዓት ላይ ተማሪዎች ብቻ ሳይሆኑ ተመርቀው የወጡ ምርቃኖቻችንም የራሳቸውን ስራ ይዘው መጥተው ለማህበረሰቡ እና ለታዳሚው እያስተያዩ ይገኛሉ ማለት ነው። እንደው አሁን አንድ የሰማሁት ምንድን ነው ዛሬ የቀረቡት ዲዛይኖች በዚሁ ተማሪዎች ተመርቀው የወጡና እንደዚሁም ተማሪዎች በጥናት መልክ አቅርበው ለመመረቂያ ጽሁፍ እንደሚያቀርቡት አብሮ የቀረበ ነው እና እዚህ ላይ እንዴት ሰርታችሁን እዚህ ያደረሳችሁት? የዛሬው ስራችን እንደተናገርከው በተመራቂ ተማሪዎቻችንና ከእኛ ተመርቀው በወጡ ምርቃኖቻችን የተዘጋጀ ነው። ተማሪዎቻችን ሁልጊዜም ምርቃት በሚደርሱበት ወቅት ላይ እንደዚህ ያሉ ስራዎችን ይዘው ይቀርባሉ። ምክንያቱም አንዱ ሪኳየርመንት ነው ለመመረቃቸው ማለት ነው። ስለዚህ ተመራቂ አራተኛ ዓመት ፋሽን ዲዛይን ተማሪዎቻችን እንደዚሁም ደግሞ የሌዘር ኢንጂነሪንግ ተመራቂ ተማሪዎቻችንና የቴክስታይል ኢንጂነሪንግ ተማሪዎቻችን ተባብረው ከተማሪ ሞዴሎችና ከህፃናት ሞዴሎች ጋር አብረው ያዘጋጁት ፕሮግራም ነው ማለት ነው። በራሳችን ሀብት በራሳችን ልጆች የተሰራ ፕሮግራም ነው ማለት ነው። ፕሮግራም ያው ዛሬ ትርኢቱን ስንመለከት እንደነበረው ህፃናት፣ መካከለኛ እድሜ ላይ የሚገኙት፣ የትዳርም ከሁሉም ዘርፍ የተነካካ ነውና ይህንን ምንን ለማመላከት ፈልጋችሁ ነው በዚህ ደረጃ ዘጋጅ? ፋሽን ሁሉንም ይነካል። ከህፃን እስከ አዋቂ እስከ የትኛውም የእድሜ ክልል ውስጥ ፋሽን ምንም የሚገድበው ነገር የለም። ስለዚህ ያንን ለማሳየትና ለማስተማር ፋሽን ብዙ ነገሮችን ይይዛል። ውበት ብቻ አይደለም፣ ፋሽን ትምህርት ለማስተላለፍ ይረዳናል። ስለዚህ ብዙ የሀገራችንን ታሪካዊ እሴቶችን ባማከለ መልኩ ነው ልጆቻችን ይህንን ፕሮግራም ያዘጋጁት። እኛ መልእክት ለማስተላለፍ ነው። ህፃናቶች፣ አዋቂዎች እንደዚሁም ደግሞ ሁሉም ሰው ሊለብሰው የሚችል ዘመናዊ የሆነ ባህላዊንም ትውፊቱን የጠበቀ አልባሳትን ይዘን የቀረበ ነው። የመጨረሻው ጥያቄ በዚህ ይሄ መድረክ እንደ አዲስ ላውንች የሚደረግ ፕሮግራምም ጭምር ተብሎ የታሰበ ነው እና ምንድን ነው ይሄ ላውንች የተደረገው ፕሮግራም? የባህር ዳር ዩኒቨርሲቲ የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ባህር ዳርን የፋሽን ከተማ ማድረግ ይፈልጋል። እንደ ኒውዮርክ ሲቲ፣ እንደ ሌሎችም እንደ ፓሪስ እንደዚሁም እንደ ለንደን ከተማ
የፋሽን ከተማ ማድረግ እንፈልጋለን። ለዛ እንዲረዳን የሚያስችል የዲዛይነሮች ውድድር ዛሬ ይፋ እናደርጋለን። ስለዚህ በየሳምንቱ ዲዛይነሮች ራሳቸው እዚህ ግቢ ውስጥ ገብተው ተወዳድረው አሸናፊ የሚሆኑበትን ፕሮግራም ይፋ እናደርጋለን። በዛም ላይ ባህር ዳርን የፋሽን ከተማ ለማድረግ ጠንክረን የምንሰራበት ፕሮግራም ነው ይሄኛው ፕሮግራም። በዚህኛው አመት ይሄኛው የፋሽን ዲዛይን ፕሮግራማችን ለአምስተኛ ጊዜ ተካሄደ ነው ማለት ነው። ዶክተር ታምራት በጣም አመሰግናለሁ። እኔም አመሰግናለሁ። እንግዲህ ተመልካቾቻችን የባህር ዳር ዩኒቨርሲቲ 60ኛ አመት የመስረታ በዓሉን አስመልክቶ የተለያዩ ፕሮግራሞችን ሲያካሂድ ቆይቷል። እኛም በመጨረሻው በምሽት ሰዓት ላይ እየተጠናቀቀ የሚገኘውን የፋሽን ትርኢት ፕሮግራም እየተከታተልን ነበር የቆየነው። እስካሁን የነበረው ሂደት የስካውን ይመስላል። በጣም አድርጌ ነው አመሰግናለሁ።